12 ዓመት ታዳጊ ነው። የኳስ ተሰጥኦ ባለቤት ዳግማዊ ቴዎድሮስ ባጫ ዓለም አቀፍ እግር ኳስ ተጫዋች የመሆን ህልምም አለው። አባቱ ቴዎድሮስ ባጫ የልጁ ዳግማዊን የልጅነት ህልም ለማሳካት ጥረት እያደረገ ይገኛል። ያባትና ልጅ ጥረትም በከንቱ አልቀረም። ከዚህ በፊት በተደረገው በሩሲያ እግር ኳስ ዓለም ዋንጫ በፊፋ አባትና ልጅ በእንግድነት ተጋብዘው ነበር። አሁንም በድጋሜ በኳታር እየተካሄደ ባለው 22ኛው የዓለም እግር ኳስ ዋንጫ በክብር እንግድነት ተገኝተው ጨዋታዎችን እንዲመለከቱ ፊፋ በድጋሜ ጋብዟቸዋል። እነርሱም ኳስ በመመልከት ብቻ አላቆሙም። ይልቁንም ከዓለም ውቅ የስፖርት ሰዎች ጋር በሚገናኙባቸው ቅጽበቶች ሁሉ በኢትዮጵያ የሚገኙ ዋና ዋና የቱሪስት መስህቦች እንዲሁም የበጎ አድራጎት ተቋማትን ለዓለም በማስተዋወቅ የዲፕሎማትነት ሚናም እየተጫወቱ ይገኛል። በዚህም አባትና ልጅ እያደረጉ ባለው ሥራ የብዙዎችን ትኩረት ስበዋል። ዳግማዊ ቴዎድሮስ በአንድ ጊዜ ያለምንም እረፍት እስከ 3000 ጊዜ ኳስ ማንጠባጠብ እንደሚችል ገልጿል። ከዚህ በፊት ዳግማዊ ቴዎድሮስ ኳስ በማንጠባጠብ በአንድ ማንጠባጠብ ሁለት ብር ቻሌንጅ አስጀምሮ በኢትዮጵያ የልብ ህሙማን ህጻናት መርጃና ሌሎች የበጎ አድራጎት ድርጅቶች በገንዘብ እንዲታገዙ አድርጓል ተብሏል። ዳግማዊ ቴዎድሮስ በኳታር 2022 974 ስቴዲየም 974 አጠገብ 974 ጊዜ ኳስ በማንጠባጠብ የሮይተርስ ጎል እንዲሁም የበርካታ ፕሮግራም አዘጋጆችንና በተለያየ ዓለም የሚገኙ ሌሎች የእግር ኳስ ተከታዮችን አስደንቋል። I'm in front of 974 stadium. I juggle 974 times and I'm gonna raise የ12 ዓመቱ ብላቴና ዳግማዊ ቴዎድሮስ ባጫ በዓለም አደባባይ ኢትዮጵያን በበጎ ለማስጠራት እንቅልፍ የለውም። ዳግማዊ ቴዎድሮስ ሲያድግ ሊቨርፑልን መቀላቀል እንደሚፈልግም ይናገራል።